طيب አንቺ ይችላል እናት አይደለሽም ወይ? አድጋለኝ ልጅሽ ስምሽን ብትነግሪኝ እንኳን ሸር እንኳን አስር ጊዜ ሸር ብለቅ ግድ አይሰጠኝም። ልመጣና ተስማምተናል ከሱ ጋር ማሰሪያቸውን ያጠበኩት ወደ መዲና እያልኩ ነው ርቄ። እንኳን አንድ ጊዜ አስር ጊዜ ሸር ብለቁት ግድ አይሰጠኝም እና ማሰሪያቸውን ያጠበቃል። እሺ እንደማልመለስ እየነገርኩሽ ነው። ርቄ እየሄድኩ ነው። ገባሽ? በጣም ርቄ እየሄድኩ ነው። ልመጣ ተስማምቻለሁ። አስር ላይ ሰዋት ነው የምጠብቀው። ልመጣ ነበር ወደ መዲና ተሳፍሬያለሁ። በጣም ዛሬ በጣም ተናድጄ ተበሳጭቼ በቃ ልጆቹም የልጅየው እህቶዬ ማለት ነው የልጅየው እህቶዬም ደውለው እኛ አናውቅም አላገባት አላላት የሰው ላይ ታከፋችሁ ሀሱ ቁጭ የምትሉት እኛ እናውቃትም ልጃችን አይደለችም ወዲያ ተወረውር እንዲ ወርውር አልወረወር ከራሱ ጉዳይ ብለው ሲያናግሩና በጣም ተበሳጭተን እኔ ተበሳጭቼ ልጆቹም ቤቱን ስለበተንኩ ሁሉም ሀዱ በቃ ብትንትናሉብኝ እኔ ብቻዬን ነው አለሁት። እና ልጅቱን ታቅፌ ነበርኩ ነበረ ዘግቻት ልህር ቆይ አሁን ተበሳጭ ልጅቱን ሀጅዋ ቤት እያለህር ነበር ለእናንተም ደውዬ ልጅቱን የሚያነሳት ያኖረ የአንሳት የማያነሳት ከኖረ የራሱ ጉዳይ ብዬ ተነስቼ ልህር ነበር። ተበሳጨሁኝ። ወንድ ላይ መቼም ምንም የሚያደርገው ነገር የለም። እና እንደዚህ አሁን የተበሳጨ ትቻለህር ቆየ መንገድ ላይ መለሱ ልጅቱም መልንተን ተባክ ተመለስ እኔ ምሱል ልሆን በሰው ሙላታ ፊት ፈጅ ተሰጠኝ በኋላ የቤተሰብ ኃላፊ እንትን ነና የልጃችንን አብረው እንዲያ ልያዝ ምናምን ስትል ችግር የለውም ይህ ሆነ እኔ በእነሱ በኩል ልጃችን አይደለም ብለው ጥለዋታን ካላስ ልጃችን አይደለም ሰራሩ እኔ በእነሱ በቃ የፈለጉትን እኔን ይጠይቁ አንቺን ላይነኩን ያጎንሻለሁን ከራስ ልጅቱን ብቻ አንሽልኝ ብዬ ልጅቱን ተረካክብ ያለው ልጅቱ ጋር እናንተ መቼም ስለሆንና በይ በጉሩብ እኔም ብዙ ምን ተሰለማለን ያው ገንዘቡን አሰባስቡና ልጅቱን እርዷት እና ሀይው ልጅቱ ደግሞ ሀይው አቤት አለኝ እርዷት እና ሌላ ራሱ ልጅቱን የሚያስጠጋት ቤት ስለሌለ ሰው ያው ሀቤተ ቁጭ ብላለኝ ልጅቱን ይዛ እኔም ቤቱን ለቅቅ ያለው ልጅቱ ብቻ ናት ቤተ ልጅቱን ይዛ ብያዝም ብልም ራሴን እችላለሁ ችግር የለውም ልጅቱን ይችን የመሰለ ሊያወርቅም ብላ ለአላት ሆነኛል ብላ ይቆጫ ላይ ገንዘብ ምናምን የላትም እኔም ያው የሚሆነኝን ያው የሚደርስብኝን ሰጥቼ ከራስን ይወጥቻለሁ ቤቱን ለቅቅ ያለሁ በመንደር ነው ያለሁት።